ከአዋሽ ሀራ ገበያ ድረስ በሚወስደው የባቡር መስመር ላይ አሁን ኮምቦልቻ ባለው ወይም ደግሞ ኮምቦልቻ በሚገኘው ወርክ ስቴሽን ወይንም ደግሞ የባቡር ጥገና በሚካሄድበት ስፍራ ላይ ነው የምንገኘው። ሜን ዲፖት ነው። አገልግሎቱ ምንድነው? ከጅቡቲ እስከ አዲስ አበባ እንዲሁም ደግሞ ከአዋሽ እስከ መቀሌ በሚሰራው የወደፊቱ የሬልዌይ ኔትወርክ ውስጥ የባቡር ጥገና አገልግሎት ነው የሚሰጠው። ይሄ እንትን ማለት ነው አንዳንድ ፓርቶች እስከ ማምረትና አጠቃላይ ጥገና እዚህ ከሄዳል ማለት ነው። ሙሉ ጥገና እዚህ ይሄ ወርክሾፕ ውስጥ ነው የሚከናወነው እና የሀገሪቱ ሴንትራል የባቡር ጥገና ማዕከል ልንለው እንችላለን ማለት ነው። ብዙዎቹ ስራዎቻችን እየተሰሩት ያሉት በሌሎች ሀገር ካምፓኒዎች ናቸው። ገንዘቡም ከሌላ ነው የሚሰራ። ስለዚህ ለወደፊት ከነዚህ አቅም ፈጥረን ገንዘቡም የኛ የሚሆንበት የምንገነባውም እኛ የምናስተዳድረውም እኛ የምንሆንበት ደረጃ ላይ ማስተዳደር የምንችልበት ደረጃ ላይ መድረስ ያስፈልጋል። የእውቀት ሽግግሩን በማምጣት ይህንን ስራ ከውጭ ሰዎች ተረክበው የኛ ሀገር ባለሙያዎች እንዲሰሩበት ለማድረግ በርካታ ያሉ ስራዎች እየተሰሩ ነው። ከእነዚህ መካከል ደግሞ 38 የሚሆኑ በምህንድስናው ዘርፍ በተለያየው ዘርፍ ማለት ነው ሰልጥነው የኢትዮጵያ ምድር ባቡር ኮርፖሬሽን ሁለተኛ ድግሪያቸውን በሬልዌይ እንዲያገኙ ካደረገ በኋላ አሁን ወደ ስራ ለማሰማራት የስራ ላይ ስልጠና እያገኙ ይገኛሉ። በእርግጥ አሁን የስልጠና ጊዜያቸውን አጠናቀዋል። ወደ ስራ ለመግባት በዝግጅት ላይ ነው የሚገኙት። መጀመሪያ ድግሪ ነው የወሰድኩት በሜካኒካል መሀንዲስ ጅማ ዩኒቨርሲቲ ነው የወሰድኩት። ሁለተኛ ድግሬን በሬልዌይ ሜካኒካል ምህንድስና በምድር ባቡር ኮርፖሬት ነው የተማርኩት። እዚህ የሚገኘው ደግሞ የካፓሲቲ ቢልዲንግ ወይም የአቅም ግንባታ ስልጠና እየወሰድኩ ነው የሚገኘው። መጀመሪያ ድግሬን በሜካኒካል ኢንጂነሪንግ ከጨረስኩ በኋላ የኤምሲሲ ፕሮግራም በአምስት ኪሎ ዩኒቨርሲቲ በሬልዌይ ኢንጂነሪንግ በሜካኒካል ስትሪም ጨርሸዋል እና ከዛ በኋላ የአርሲ ሊቀጥረን ስለሚፈልግ ከዛ በፊት ያሉ ስልጠናዎችን እንዲሟሉለት በየፕሮጀክቱ ሲልከን በዛ መሰረት ወደ አዋሽ ወልዲያ ፕሮጀክት በመምጣት ስልጠናውን ለስድስት ወራት ያህል እየተከታተለን እንገኛለን። በራስ አቅም ይህንን መስራት የሚቻል ከሆነ አንደኛ የእውቀት ሽግግር ማድረግ ይቻላል፣ ፕላስ ደግሞ ወጪንም ማስቀረስ ይቻላል። ስለዚህ ከዚህ በኋላ ምንድነው የእኛም ስራ ካፓሲቲያችንን ቢውልድ አድርገን ወደፊት የሚሰሩ ስራዎችን አትሊስት በራስ አቅም ለመስራት የሚያስችል እውቀት ይዞ ስራዎችን ለመጀመር እንደ አንድ ስቴፕ ነው። አንድ ፕሮጀክት እንዴት እንደሚመራ የሚመራባቸውን መንገዶች በአጠቃላይ አይተናል። ፕሮጀክት ላይ ሊሳተፉ የሚችሉ ግሩፖች እነማን ናቸው፣ እንዴት ነው ሚናቸው፣ በምን መንገድ ፕሮጀክት ይመራል፣ እንዴት ፕሮጀክት ማስተባበር እንደሚቻሉላ ከዚህ ስልጠና በቂ እውቀት አግኝተናል። ዘርፉ ቴክኖሎጂ ለኢትዮጵያ አዲስ አይደለም። በእርግጥ በ1890ዎቹ አካባቢ ነው ሬልዌይ ወደ ኢትዮጵያ የገባው። ነገር ግን አሁን እንደ አዲስ ቴክኖሎጂ ለእኛ በጣም ኢምፖርታንት ነው። ሀገሪቱ ካለችበት ሁኔታ አንጻር የኢንዱስትሪ ዞን በየቦታው እየተስፋፋ ነው። ስለዚህ ሬልዌይ ደግሞ ለኢንዱስትሪ በጣም ወሳኝ ነው። የበልክ ማቴሪያሎችን በማጓጓዝ ሮ ማቴሪያሎችን በማጓጓዝ ምርቶችን በማጓጓዝ እንዲሁም በፍጥነትም በቅልጥፍናም በማጓጓዝ በዚህ በኩል ከፍተኛ አስተዋጽኦ ስላለው እዚህ መሰልጠኔ ወይም ደግሞ ይሄ ኢንፍራስትራክቸር መዘርጋቱ ለሀገሪቱ ትልቅ ግብዓት አለው ብዬ አስባለሁ። የአዋሽ ሀራ ገበያ የባቡር መስመር እስካሁን ድረስ ባለው መረጃ 26 ባቡሮችን ነው ወደ ስራ ያስገባል ተብሎ የሚታሰበው። ከእነዚህ ውስጥ ስድስቱ ደግሞ የሰው ማመላለሻ ናቸው፣ ሌሎቹ የእቃ እንደማለት ነው።